የትራንስፖርትና ሎጂስቲክስ ሚኒስቴር የተቀናጀ የጭነት ትራንስፖርት ማስተዳደሪያ ስርዓትን ይፋ አድርጓል። አዲሱ ስርዓት በሎጂስቲክስ ዘርፍ የተሰማሩ ደንበኞች ባሉበት ሆነው የሚፈልጉትን አገልግሎት የሚያገኙበት ነው። በመርሃ ግብሩ ላይ የተገኙት የትራንስፖርትና ሎጂስቲክስ ሚኒስትሯ ወይዘሮ ዳግማዊት ሞገስ ከጊዜ ወደ ጊዜ እያደገ የመጣውን የወጪ ንግድ የተቀላጠፈ ለማድረግ የሎጂስቲክስ አገልግሎቱን ማሳደግ እንደሚገባ ገልጸዋል። ለዚህም ይፋ የተደረገው የተቀናጀ የጭነት ትራንስፖርት ማስተዳደሪያ ስርዓት ጊዜና ወጪን በመቀነስ ትልቅ ለውጥ ያመጣል ብለዋል። መርሃ ግብሩን የተከታተለው ባልደረባችን ዘመን በየነ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ዘመን፣ እንዴት ውለሃል? በመርሃ ግብሩ ላይ የተነሱ ዋና ዋና ነጥቦችን እንመልከት። አመሰግናለሁ የሸዋ። እንዴት አረፈዳችሁ ተመልካቾቻችን? እንግዲህ እንደሚታወቀው ኢትዮጵያ የወጪና ገቢ ንግድ ጭነቶችን በአጠቃላይ 90% የሚሆነውን በተሽከርካሪ ነው የምታጓጉዘው። በዚህ ውስጥም በዚህ ሂደት 98 የሚሆኑ የድንበር ተሻጋሪ ኦፕሬተሮች የደረቅ ጭነት ማለት ነው ኦፕሬተሮች አሉ። እነዚህ ኦፕሬተሮች ከ12700 በላይ ተሽከርካሪዎች አላቸው። በፈሳሽ ጭነት ተሽከርካሪ ደግሞ ከ200 በላይ ኦፕሬተሮች 3500 የሚሆኑ የፈሳሽ ጭነት ከባድ ጭነት ተሽከርካሪዎችን ይዘው ነው እንግዲህ ይሄ ሎጂስቲክስ እየተመራ የሚገኘው ማለት ነው። ታዲያ በዚህ የሎጂስቲክስ ዘርፍ ላይ ያሉ ሲስተሞች፣ አሰራሮች የሎጂስቲክስ ሲስተሙን ወይም የሎጂስቲክስ ዘርፉን ቀልጣፋ እንዲሆንና የሚመጡ ገቢና ወጪ ጭነቶች በአፋጣኝ በሚፈለገው ጊዜና ቦታ እንዲደርሱ የማድረግ ስራ ነው የሚሰሩት። እንደሚታወቀው ኢትዮጵያ ወደብ ባለቤት አይደለችም። ወደቦችን በክራይ ነው የምትጠቀመው። ከዚህ ረገድ ወደብ ላይ ጭነቶች በቆዩ ቁጥር ከፍተኛ የሆነ የውጭ ምንዛሬ ነው የሚያስወጣን። ይሄ እንዳይሆን ደግሞ ሎጂስቲክስ ዘርፉ በተጠናከረ ሁኔታ በቀልጣፋ ስራዎችን ሲሰራ በአፋጣኝ ጭነቶች ከወደብ ወደሚፈለጉበት ቦታ በመሄድ ለኢኮኖሚውም ትልቅ አቅም ነው የሚፈጥሩት። ታዲያ ይሄ እንዲሆን ነው ዛሬ የተቀናጀ የጭነት ትራንስፖርት ማስተዳደሪያ ስርዓት ይፋ የተደረገው። ይህ የሲስተም እንግዲህ ተሽከርካሪዎችን ባለቤቶች ወይም ኦፕሬተሮች ፍቃድን ማውጣት፣ ፍቃድ የማደስ እንደዚሁም አዳዲስ ተሽከርካሪዎችን የመመዝገብ፣ የጉዞ መርሃ ግብሮችን የማሳወቅ፣ የጭነቶችን የማሳወቅ፣ ተሽከርካሪዎች ምን ያክል ኪሎ ሜትር እንደሚሄዱ ምን ጭነት እንደሚጭኑም ጭምር የማሳወቅ ስራ የሚሰራበት እንደዚሁም ደግሞ አሽከርካሪዎችና ረዳቶች መታወቂያን የመስጠት ድንበር ተሻጋሪ ላሉ ባለሙያዎችና ተሽከርካሪና ረዳቶች መታወቂያዎችን የመስጠት የተለያዩ ስራዎችን የሚሰራበት ነው። ከዚህ በፊት በአካል እየተገኙ የተለያዩ ሰነዶችን እየያዙ በአካል ሄደው ነበረ ይህንን ስራ የሚሰሩት። አሁን ግን በዚህ ሲስተም አማካኝነት ባሉበት ቦታ ሆነው ይህንን ስራ መስራት ያስችላቸዋል ማለት ነው። ታዲያ ይሄም ወጪን፣ ጊዜን የሚቆጥብ እንደሆነ ነው የተገለጸው። በፕሮግራሙ ላይ የመክፈቻ ንግግር ያደረጉት የትራንስፖርትና ሎጂስቲክስ ሚኒስትሯ ወይዘሮ ዳግማዊት ሞገስ እንደተናገሩትም እያደገ የመጣውን የወጪና ገቢ ንግድን ለማዘመን የሎጂስቲክስ ዘርፉ ትልቅ አቅም እንደሆነ ተጠቅሰው ይህንን የሎጂስቲክስ ዘርፍ ደግሞ በእንደዚህ አይነት ሲስተሞች መደገፍ አሰራሩን ቀልጣፋ ከማድረግ ረገድ ትልቅ አቅም የሚፈጥር እንደሆነ ነው የገለጹት። ሚኒስቴር መስሪያ ቤቱ እያስፈጸመ የሚገኘውን ፖሊሲና የአስር ዓመት መሪ ልማት እቅድንም ተግባራዊ ለማድረግ ትልቅ አቅም እንደሚፈጥርላቸው ነው የገለጹት። ከዚህ ባሻገር እንግዲህ ይህንን ሲስተም ለመገንባት የተለያዩ የሀገር ውስጥ ተቋማት ተሳትፎ አድርገዋል። ሙሉ ለሙሉ ሲስተሙ የተገነባውም በኢትዮጵያ ባለሙያዎች፣ ወጣት ባለሙያዎች ነው። እንግዲህ ከተቋማቱ መካከል አንዱ የኢኖቬሽንና ቴክኖሎጂ ሚኒስቴር ነው። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ዛሬ ባደረጉት ንግግር ሚኒስቴር መስሪያ ቤቱ የትራንስፖርትና ሎጂስቲክስ ዘርፉ ለኢትዮጵያ ኢኮኖሚ የጀርባ አጥንት መሆኑን እንደሚረዳና ከዚህ ጋር ተያይዞ የሚሰሩ የተለያዩ ቴክኖሎጂ ውጤቶችን እንደሚደግፍና ክትትል እንደሚያደርግ ገልጸዋል። በቀጣይም የሚሰሩ ሌሎች ስራዎች ላይ እንደዚሁ ሚኒስቴር መስሪያ ቤቱ በቴክኖሎጂ ረገድ ድጋፍ እንደሚያደርግ ነው የገለጹት። ከዚህ ባሻገር እንግዲህ በሎጂስቲክስ ዘርፉን ለማሳደግ በሚሰራው ስራ የተለያዩ ኦፕሬተሮች እንደዚሁም የተሽከርካሪ ባለቤቶች እነዚህን ሲስተሞች በመፈጠራቸው በቀጣይ ኢትዮጵያ ለምሳሌ አሁን በቅርቡ የውጭ ባለሀብቶችና ኢንቨስተሮችም ወደዚህ የሎጂስቲክስ ዘርፍ እንዲገቡ እየተበረታቱ ነው የሚገኘው። ስለዚህ ይህን እነዚህ አይነት ሲስተሞች እነዚህ የሚመጡ ኢንቨስተሮችንም ሳቢና ምቹ ሁኔታዎችን እንደሚፈጥርላቸው ነው የተገለጸው። በአጠቃላይ ይሄ ሲስተም ከነገ ጀምሮ ሁሉም ደንበኞች ፍቃድ ያላቸው ደንበኞች ምዝገባ በማድረግ መጠቀም እንደሚችሉ ነው የተመለከተው። በፕሮግራሙ ላይ የሕዝብ ተወካዮች ምክር ቤት የከተማ መሰረ
መሰረተ ልማትና የትራንስፖርት ጉዳዮች ተጠሪ ወይዘሮ ሻዊት ሸንካ እንደዚሁም የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር የሽመት ግዛውም በፕሮግራሙ ላይ ተገኝተው ነበር። እነዚህ አካላት በተለይ ይህ ሲስተም ወደ ትግበራ እንዲገባ ትልቅ እገዛ ማድረጋቸውም ተጠቁሟል። በኔ በኩል ያለው መረጃ ይህን ይመስላል። ሸዋ ወደ አንቺ ልመለስ። መልካም ዘመን ለመረጃዎቹ አመሰግናለሁ።